حبيب أمي يا رسول الله إلىك روحي يا نبي الله يا حبيب በቀጣይ እንግዲህ በጣም በጉጉት የምጠብቁት መሰናዶ አለ 17ቱም ዙሮች ላይ በርግጥ ከከውኑ ሞገስ መድረኮቻችን ውጪ ባሉት የተለያዩ ሰዎች እየመጡ ከርዕሰ ጉዳዩ ጋር ማች የሚያደርግ የህይወት ውጣውረዳቸውን ያጋሩናል ለዛሬም የተዘጋጁ እንግዲህ ሰው አሉ እሳቸውን በታላቅ ክብር ወደ መድረክ መንጋብዝበት ሰዓት ነው ምርኩዝ 18ታችንን በክብር ስፖንሰር ያደረጉ አጋር ተቋማት አሉ ሁሉንም እናመሰግናለን IBFI በእስላማዊ መርሆች የሚመራ የባንክና የፋይናንስ አገልግሎት በሚሊየን ለሚቆጠሩ ሙስሊምና ሙስሊማውያን ተጠቃሚዎች የዘመናችን አማራጭ ሆነታ ሆኗል IBFI በአፍሪካ የመጀመሪያው እስላማዊ ባንክና ፋይናንስ ተቋም ነው እንግዲህ በድህረ ምረቃና በዲግሪ እንደዚሁም በሰርቲፊኬት በእስላሚክ ባንኪንግና በፋይናንስ ዘርፍ የስልጠና ፕሮግራሞችን አቅርቧል ዘርፉ ያያያችሁት ነው በጣም ያደገ መጥቷል በዚህ ዙሪያ ላይ መማር ከፈለጋችሁ ምርጫችሁ IBFI ይሁን ኮሌጅ ነጻ አግሎት ዘርፍን ዛሬውኑ ይቀላቀሉ እንደ ተመረቁ ዋስትና አለው ማለት ለሚቻል የሥራ ዕድል ራስዎን ያዘጋጁ ያለ ምርኩዛችንን በክብር አጋር ሆነናል እና መሰግናለን ስካይሊንክ ቴክኖሎጂስ PLC ለተቋማት የዌብሳይት እና አፕሊኬሽን ዲዛይን ስራ የኔትወርክ እና ሴኩሪቲ ካሜራ ገጠማ ዘመኑ የሚጠይቃቸውን የቴክኖሎጂ ውጤቶች በመጠቀም በዘርፉ ብቁ በሆኑ ባለሙያዎቻችን አገልግሎት በመስጠት ላይ እንገኛለን ብለዋል www.mimbertv.com ን ብትጎበኙ አቶ አዩ ብልክነኝ አቶ አዩ ባደም ልክነኛ የሚምበርን ዌብሳይት ብታዩት በጣም ነው የሚማርከው እኔ የዛ ሰፈር ሰው አይደለሁም በርግጥ እና አዩ በደም ያውቁታል ያንን ያዘጋጀልን ነው ስካይሊንክ ቴክኖሎጂ ለመኖሪያ ቤቶቻችሁ ለፋብሪካዎቻችሁ ለተለያዩ አጋጣሚዎች ሴኩሪቲ ካሜራ መትፈልጉ ከሆነና ሌሎች የኔትወርኪንግ ዝርጋታም አገልግሎት እየሰጠ ይገኛል ስካይሊንክ እናመሰግናለን በትምህርት መስክ በጤና ዘርፍ በግብርና በልዩ ልዩ ሰው ሰራሽና የተፈጥሮ አደጋዎች በሀገራዊ ጉዳዮች ላይ ለውጥ ማምጣት የሚችሉ ጥናቶችን በማካሄድ ለተጠቃሚዎቹ የሚያቀርበው ኢትዮ ገልፍ ዴቨሎፕመንት አሶሲኤሽን የምርኩዛችን የመንግስት ማጋር ነው ኢትዮ ገልፍ የፕሮግራማችን የመድረካችን ድምቀትና አጋር ስለሆነ እጅግ በጣም እናመሰግናለን ሌሎች አጋሮቻችንን ስንመለስ የማስተዋወቃችሁ ይሆናል የዳሽን ባንክ ተጨማሪ 1000 ብር ስጦታ አላችሁ በቀጥታ የምናልፈው የምርኩዝ 18ታችን የህይወት ልምድ አጋሪያችንን እዚህ እናደምጥ ወደሚሆነበት ዝግጅት ነው እሳቸውን በታላቅ ክብር ወደ መድረክ አብዛለሁ አመሰግናለሁ الرحمن الرحيم السلام عليكم ورحمة الله تعالى وبركاته بزاري ورغتي يا ويني زي قربكت وندم موچاچين لجوچاچين مالتي چالان طرو دعوة أقربوا لنن كنسو بحالا نيم أقربي طرو أي مسلنين مكنياتهم كنسو የተማርነው ትምህርት ይበቃል እና በዛሬው ሁለተኛ የቀረብኩት ከዚህ ያሉት ወንድሞቻችን እኛ እንግዲህ ከሰሜን ወሎ ነው የመጣነው እነዚህ ወንድሞቻችን እስኪ ያላችሁና አቋማችሁ ማለት ያለፋችሁበትን ሁኔታ እንድታቀርብ ስላሉኝ ነው የቀረብኩት
እኔ ስሜ ሲራጅ አደም ወለ ይባላል። የተወለድኩበት ሀገር በድሮ አጠራር ወሎ ክፍለ ሀገር የጃውራጃ ወልዲያ ከተማ ነው። ወልዲያ ከተማ ማለት የዳንያ ሀገርና የነሸከረም ሀገር ነው። ዳንኤል አወል፣ ዳንኤል ዮሳኒ፣ ዳንኤል ሳሊስ ሀገር ነው። የነሸከረም ሀገር ነው። የትልልቅ መሻይኾች ሀገር ነው። እስልምናን በኢትዮጵያ ባጠቃላይ በሌላም ሀገር በሳውዲ አረቢያ በሱዳን እስልምናን የሚያስፋፉ የተፈጠሩበት ሀገር ነው። እኔ እንግዲህ ከዛ ሀገር ነው የተፈጠርኩት ማለት ነው። አሁን እኔ እነዚህ ወንድሞቼ ቅረብ እንዳስቂ ያለህን ሁኔታ ብታስተላልፍ ብለው ስላሉኝ ነው እንጂ እኔ የሥራ ልምድ ነው እንጂ መስራት በጉልበት ነው እንጂ ንግግር በመድረክ ላይ ወጥቼ መናገር አልችልም። ይቅርታ ታደርጉልኛላችሁ። ስለዚህ እኔ አሁን የተወለድኩበትን ነግሬያችኋለሁኝ። ከዛ በ1942 ዓመተ ምህረት ተወልጃለሁ። ወላጆቼም ሼህ አደም ወሌ አህመድ እናቴ ወይዘሮ ጡር የተገኘ ከተባሉት ነው የተወለድኩት። ተወልጄ ባደኩበት ወቅት ለአባቴ አንድ ነኝ። አባቴ ቁርአን እንድቀራ ነው የሚጠራው የነበረው፣ ግን እኔ ፍቃደኛ አልሆንኩም። በለቱ የነበረው የባህል ጨዋታ የሀገር ባህል ጨዋታ እያታለለኝ ወደ ቁርአን በጭራሽ ለሄድለት አልቻልኩም። ብዙ ጥረት ካረገ በኋላ ምንድነው ያለው እንግዲህ ልጅየውን ቢሳ ሲለኝ በቃ በራሱ ጊዜ በሚመጣው ጊዜ ግባ ብሎ ዝም አለኝ። ምንድነው ያን ያታለለኝ የነበረው ጨዋታ በወቅቱ ማንኛቸው የምታውቁት ምናልባት እቲማችሁ ከፍ ያለው ሰው ይታውቁታላችሁ። አንደኛ ጅራፍ ግርፊያ የሚባል ነው፣ ሁለተኛ ገና ነው፣ ሶስተኛ ሆያ ሆዬ። ጅራፍ ግርፊያ ማለት ጀግንነትን የሚያስተምር ነው በነገሩ ላይ በወቅቱ። ታዲያ አባቴ ይሄንን ሲያይ አንተ የሴት ልጅ ስሸሽ ባይ ወዮልህ ይለኝ ነበር። ግን መሸሽም አልችልም ነበር በወቅቱ ትንሽ ደህና ነበርኩኝ። እዛ ሆያ ሆዬ የሚባለው ማታ ማታ የሚጨፈር ነው። ገና ጨዋታ ማለት ያው እንደምታውቁት በዓመት የሚመጣ ነው። የአገር ባህል ጨዋታ ነው፣ የሌላ አይደለም። የእስላም የክርስቲያኑ የአገር ባህል ጨዋታ ነው። ያንን ስል ምንድን ተፈጠረ? ልጆች ባልንጀሮቼ ቁርአን ሲቀሩ ውለው እኔ ጋር መጥቶ ከአሱር በኋላ ብዙ ጨዋታ እንጨዋታለን። እንዴ 15 ዓመቱ ነው እኛን ይሄ ነገር ምንድን ነው? እናንተ ቁርአን ስቀሩ ላችሁ እኔ ደግሞ እዚህ ጨዋ ሲደባደቡ እዬ ደግሞ አሁን እናንተ ጋር ነገ ከቁርአን ቤት እገባለሁ ብዬ ወልዲያ ከተማ ሼህ አብዱ መሐመድ የሚባሉ ሐፊዘል ቁርአን ናቸው ከዛ ገባሁኝ። ከገባሁ በኋላ ቁርአን ስቀራ በአመት ነው የጨረስኩት። እኔ ፈልጌው ስለገባሁኝ በአመት ጨረስኩና በዛን ጊዜ ቁርአን ስቀራ ለ ሸዎቻችን ባለቤት እንጨት እየለቀምኩ አቀርብ ነበር። እንጨት ሳቀርብ አንሻዬ ትባላለች እናታችን ናት የምንላቸው ሲራጁ ከደጁ አልጣ ሲራጁ እያለች ዱዓ ታደርግልኝ። በአመት አክትሜ ተመርቄ ከጨረስኩ በኋላ አባቴን አሁን ምን አልኩት? አባቴ ሰፈር ልሄድ ነው፣ ለአባቴ ዱዓ አድርጉልኝ፣ አላህ ይማርልኝ። ሰፈር ልሄድ ነው ስለው ጥሩ ነው የሰፈር ልብስ አሟልቶ ጎንቢሶ፣ ኩታ፣ ጫማ፣ ጡሌ ቅድም ይዞት አዱኒያ ይዞት እንደመጣው ጡሌ እንደሱ አዘጋጅቶ ወደ ሰፈር ሰፈር ማለት ሀብሮ ወረዳ ወደዬ ይባላል። ሼህ አብዱል ከሪም ትልቅ መሻይኽ ናቸው። ከሳቸው ለሶስት ዓመት ያክል ኪታብ ቀራሁኝ የአቡ ሐኒፋ መዝሃብ። እዛ ቀራሁ በኋላ ሶስት ዓመት ከሆነኝ በኋላ በሽታ ረበሸኝ። በሽታ ሲረብሸኝ ተመለስኩኝ ወደ ወልዲያ። ግን ይገርማችኋል፣ ለምነን እየበላን
ከተማ ያስጠላን ነበር አንመለስም ወደ ከተማ አንል ነበር ፍላጎታችን ማለት ግን አላህ መቼም የጤና ጉዳይና መቼም ሸይጣን ብዙ ችግር አለው በዛ መሰረት ተመለስኩኝ ንግድ ጀመርኩኝ ወደ ንግድ ሰዎች ጋር ስነግድ የት ነበር ምነግደው አንደኛ ምስርን ገዛለን ደሴ አረቦች ነበሩ ለነዛ አረቦች እናስረክባለን እነሱ ወደ የመን ወደ ውጭ ይልኩ ነበር ሌላው ጤፍ እንገዛለን ጤፍ ገዝተን ወደ አስመራ ነበር ምንጭ ነው አስመራ እየሄዳለሁ ሁለት መኪና ሪሞርኩ ሶስት መኪና ሪሞርኩ ጭኝ እየሄዳለሁ ጤፍ የዛዝ ጊዜ ስንት ይመስላችኋል ጤፍ ለኩንታል 15 ብር ነው 3 ብር የመኪና ኪራይ ነው ጎብዬ ሮቢት ቆቦ ነው ምንገዛው 3 ብር የመኪና ኪራይ ከወልዲያ ቆቦ ሮቢት ጎብዬ ጭነን አስመራ 20 ብር ፈጅቶ ይገባል ጤፉ ስንት እንሸጣለን 21 ብር በጣም ደስ ይለን ነበር 1 ብር በማግኘታችን ነው ከዛ ምን እናረጋለን ሸቀጥ ገዝተን እንመጣለን አስመራ ሸቀጥ ርካሽ ነበር ገዝተን መጥተን ወልዲያ እናመጣለን በዛ መሰረት ይያልነ ይሄርነ እንግዲህ ወዴት ነው የገባሁት ከንግድ በኋላ ትዳር መመስረት ነው ትዳር በ66 ዓመተ ምህረት ነው እኔ ትዳሬን የመሰረትኩት ከባለቤቴ ከወይዘሮ አሚና አህመድ መሐመድ እሷን ያው ትዳር ያዘነ እሷ ጋር ከዛ ምንድነው የሆነው በትዳራችን ላይ አልহামዱሊላህ ዱአ እንድታደርጉልኝ ነው እንግዲህ የልጆችንና የልጆችን ብዛት እናገራው እኔ ከባለቤቴ ለምሳሌ የወለድኳቸው ልጆች ወደ 11 ልጆች ወልጃለሁ ከ11 ልጆች ውስጥ 9 ተድረዋል 7 ሴት ልጅ 2 ወንድ ልጅ 9 ልጆች ድሬያለሁ ዝም ብሎ አይደለም ሳብ ጎተት አይደለም በትልቅ እስላም ክርስቲያኑ ተሰብስቦ በልልታ ነው የተዳሩት ይገርማቸዋል ታሪክ እኔ ቀደም ሲል የዳርኳት ልጄ ዘምዘም ሲራጃ ደም አለች እዚሁ እሷ ስትዳር ድብልቅልቁ ይወጣ ሁሉም ነገር ያለበት ነበር ማለት ነው የሚጠጣው የሚበላ ሁሉም ቃልቾቹ የተፈነሸነሹበት ከዛ በኋላ በከተማችን ምን ተወሰነ በከተማችን ማንም ሰው መጠጥቆ መዳር ተከለከለ 15 አይነቶችን ህግ አወጣነ 15 አይነት ህጎቹ መጠጥ በመድረክ ጌሎ ወለክ ምንድን ነው ሁሉ የተባለው ነገር ተከለከለ ሲከለከል ከዛ በኋላ ያሉት ልጆች በውሃ ዳርኳቸው ከዛ እንግዲህ እነዚህ ልጆቻችን ልጆችን ሲድር 7 ሴት 2 ወንድ ሲድር የልጅ ልጅ 2 ድር ያለው ብቻዬን ስላቸው ማሻአላህ በሉኝ ስለዚህ 24 ሴት እና ወንድ ልጆች የልጆች ልጆች 24 አሉኝ 3 የልጅ አሉኝ 27 የልጅ ልጆች አሉኝ 11 ሲጨመሩ ወደ 38 እቻ የኸይር ሳቅ ያርግልና አሁን ከዚህ ውስጥ አንዲቱ ልጄ ከባሏ ከምትወደው ባሏ ከምትወደው ልጇ ጋራ ወደ አኺራ ሄዳለች ሄደዋል ዱአ አርጉላቸው አላህ ይማራቸው እነሱ ግን ሐፊዘል ቁርአን ናቸው አቡበከር አህመድ በወቅቱ ተገኝቶ ከቀብሩ ላይ ያደረገው ዳዕዋ እስካሁን ድረስ ይመጣልኛል والله ክርስቲያኖቹ ያለቀሱ ክርስቲያኖች የሱ በሱ ዳዕዋ በዛን ጊዜ ባደረገው ዳዕዋ ከቀብር ላይ ያ ሁሉ خلق ተሰብስቦ ያደረገው ዳዕዋ ክርስቲያኖቹን ማሰለቁቻቸው ኢንጂነር ነበር ሐፊዘል ቁርአን ነበር والله ያነ ልጅ በተራውህ ሲያሰግድ ከአንድ ሰዓት የሚدرس ዱዓ ያረጋል በተራውህ ላይ አንተ
መሐመድ ጃዋር አረባክ እንዴት ነው አንተ ሰውን ይደክማል አትልም እንዴ ይሄን ሁሉ ሰውን ገትረህ ያደርክ አረ አበዛውት እንዴ ይለኛል በበነገታው ያው ቀጠ አንተ ያው ነህ እኮ አላህ አለ እና ሁለቱም حافظ القرآنዎች ወደ አኺራዋን አኺራ ሄደዋን ሌሎችን በረካ ያርግልኝ ያርግልኝ ስለዚህ ያው እንግዲህ እኔ አመጣት የትዳር ጉዳይ በዚህ መሰረት ሆኖ ምን እየሰራችሁ ነው ነው የምትሉት ዋናው ምን መጣው የኔን ሳይሆን የምናወራው እኛ በወልዲያ ከተማ መድረሳ አለን የወልዲያ መስጊዶችና እስላማዊ ትምህርት ቤቶች የሚባል መድረሳ አለን በፊት ሰላም ትምህርት ቤት መድረሰተል እስላምያ ይባል ነበር በኋላ ቀጥሎ ደግሞ ሲሰፋ የወልዲያ መስጊዶችና እስላማዊ ትምህርት ቤቶች ማዕከል ተብሎ ይጠራል በዛ ትምህርት ቤት ውስጥ መቼ ጀመራችሁት ነው ስንጀምረው በ64 ዓመተ ምህረት ምንድነው ያደረግነው ከሐጅ ሐሰን ቡሰይሪ ቤት የጎልማሶች ትምህርት ብለን ነው የጀመርነው ያንንም ደግሞ ምንድነው የወልዲያ ሙስሊሞች ወጣቶች አንድነት የሚል ወጣቶች በዛን ጊዜኛ ወደ 20 ምናምን ዓመቴ ነው በዛን ጊዜ እንደዛ ተሰባስበን ያንን አቋቋምነ ስናቋቁም በዛ በለቱ والله የሚያሳዝን ነገር ነው ያለፈብን ነገር በሙስሊሞች ያለፈብን ነገር በኢትዮጵያ የሚገኙ እስላሞች ባላቸውን ያከብራሉ ነበር የሚባለው በኢትዮጵያ የሚገኙ እስላሞች እኛ ኢትዮጵያዊ ነን ምንም ማንንም የሚፈቀን አይደለም እንደዛ ሆነን ግን እንደዛ ሲሉን ይስማማን ነበር በጣም በኃይለ ሥላሴ መንግስት ጊዜ በጣም ነበር የሚስማማን እንዴት ለምን ይያልነስንል መጨረሻ ላይ ምንድነው የሆነው እነዚህ ወጣቶች ተቋቋምነ ከዛ የጎልማሶች ትምርት ከጀመርነ በኋላ ምን አደረግነ እንደገና ወዴት ገባን የገባነው ቁርአን ቤቶች በየታዛቸው የሚያቀሩትን ቁርአን አቅሪዎችን ሰብስበን ከአንድ ቦታ እንዲያቀሩ እናርጋለን ጥሩ ነው ቤትና የትናገኝ ቤት ስንፈልግ ምንድነው የሆነው በዛን ጊዜ ለእስልምና ለሙስሊሞች የመስጊድ ቦታ የትምርት ቤት ቦታ ማንንም አይሰጠንም መስጊዶች የሚሰሩት ከግለሰብ ቦታ ተጠግተን ነው የሚሰራው እንጂ ማንንም መንግስት ለመስጊድ ቦታ ለምን ቦታ ተሰጥቶ ያቀርብ በዛ መልኩ ምንድን ተፈጠረ አንድ ግለሰብ ሌላ ሃይማኖት ተከታይ ነው ወህኒ ቤት የነበረ ቤት ሁለት ክፍል ወህኒ ቤቱን ሲያሻሽሉ ወህኒ ቤት የነበረ ቤት ወደ የት ነው ያንንም ቤት ተከራየን ለሁለት አመት በ65 አመት ምረት ለሁለት አመት ምንድነው ያደረግነው ለሁለት አመት በአምስት ብር 120 ብር 120 ብር ያን ሰውዬ ቤቱን አጽዱበት ቤቱን እደሱበት ነው ያለን በ120 አደስ ነው እዛ ገብተን ወደ አራት የሚሆኑ መሻይኾችን ከነ ልጆቻቸው እዛ ቤት እንዲገቡ አረግናቸው አረግንና ጀመሩ ደሞዝ በነፃ ነው 5 ምንድነው የሚያደርጉት 10 ሳንቲም ለመሻይኾቹ 5 ለመዘየረ 10 ሳንቲም ነበር የሚያመጡት እኛ ምን እናርጋልነ ደሞዝ ስንት እናርግ 30 ብር ለወር 30 ብር ያ ብር የት ይምጣ ከቅሬ ዳኞች 25 ሳንቲም እስከ 3 ብር እንዲዋጣ ከህዝቡ ያ ገንዘብ የተሰበሰበ ለነዛ የከፈልነ ቀጠልነ ምን ተፈጠረ አሁን በ67 ዓመተ ምህረት ለውጥ መጣ ለውጥ ሲመጣ እኛ ደግሞ ትንሻናችንን ገልጠን ስለነበርን አሁንም ቦታ ይሰጠን ጥያቄ ያቀረብነ በ68 በብዙ ጭቅጭቅ በብዙ ጣውረድ ቦታው በ69 ዓመተ ምህረት ተፈቀደልን ያም ግን ይሄን ስነግራችሁ ብዙ ጣውረድ አጋጥሞን ነው እንዴ እስላሞይ ደግሞ ቦታ ሀመች እንዴት ይጠይቁናን በፍጹም ይያሉ ስላሉን በዛ በጭቅጭቅ 69 ተሰጠን 69 5000 ካሬ ሜትር ነው የተሰጠን ከምን ላይ ከያዝነው ቦታ አካባቢ ተሰጠን እዛ በኋላ በ69 ከተሰጠን በኋላ በ71 ይገርማችኋል እንግዲህ የደርግ ባለ ስልጣኖች ጥሩ ነገር ነበራቸው መጥፎም ነበራቸው መጥፎ አለቃ ከበደ የሚባል አካል እስላም ጠል ነው በፍጹም ይሄ ሁሉ ለሰላም እንደተሰጣን ብሎ ከለከለን ግማሽ ይበቃቸዋል እንዴ በኋላ ወዳውኑ ሙስሊም ተሰባሰበና ያዛ ላይ 3 ቤት ጀመረ አቋር እንትን አገዱን ሲያግዱን አስተዳደር ሄድነ በጭራሽ አለ ከፍተኛው
የመዋለ ህፃናት ነው አለ ቦታው አስተዳደር ስነርንም የሳት አረጋ መከላከያ ነው አለ እንዴ ሁለታችሁም ሁለት አይነት ነው ቃላችሁ እንዴት እንደዚህ ትላላችሁ ያም ሆነ ተፈቅዶልና ከክብለ ሀገር መጥቶ ነው የተሰጠን አለ መጨረሻ ፍቃደኛ አልሆነም ምንድነው አሁንም ደብዳቤ ጻፈነ በኃይለ ስላሴ ስንረገጥ የነበርነ ደርግ መጥቶ የሰጠንን ቦታ ማን ነው ደርግ አለ የለም ማለትቸው ስንላቸው የሆነ ሆኖ ፍቃደኛ አልሆኑም ደብዳቤ ስንጽፍ ግን ምንድነው ያረግነው አድራሻ ለወረዳው አስተዳዳሪ ለአውራጃው አስተዳዳሪ ለራሱ ከዛ ግልባጭ አዲስ አበባ ለደርግ ጽፈት ቤት አዲስ አበባ ለከተማ ልማት ወንድም የሰይድ መሐመድ እዚህ አለ የጻፈው እሱ ነው በዛ ነለት ልጅ ነበር አሁን በዛ መልኩ ምንድን ሆነ አዲስ አበባ ድረስ ይመጣነ ከመጣን በኋላ ምንድን ነው የሆነው መስጊድ መስራት አለብናል ነው ከዛ ቦታ ላይ መድረሳውን መጨረስ አለብናል ነው ቀጠልነ በዛ በብዙ ጥረት እኔ የምነግራችሁ ላውላውን ነው ወደ ውስጥ የተሰራውን ነገር ሁሉ ብዙ ነገር ነው እዛ በኋላ መሐንዲስ ከከተማ ልማት ታዘዘ ያ መሐንዲስ ደግሞ እኛን የቀማነ ነው አስተዳዳሪው ጋር ሆኖ ግማሹን ለእናንተ ይሆናል በዛ ሰራውለው ያለው ሰው ነው ከዛ ሄዶ እንደተደረገ መጣ ወልዳ ደግሰን ተበቅነው ምንድን ሆነ 5000 ካሪ ሜትር የነበረውን 10000 ካሪ ሜትር አድርጎ ከልሎ ሰጠን ከዛ መስጊድ ሰራን ባጭሩ መድረሳውም ቀጠለ ከቀጠለ በኋላ ምንድን ሆነው መስጊድን ሰርተን እየሰራን ይያለነ ልናስመርቅ ተዘጋጅተን እና ሀጅ ሳኒ ሀቢብ ረህመቱላሂ አለይህ አባታችን ሀጅ ሳኒ ሀቢብ ማለት ወላሂ መድረሳችንን በእለት በእለት የሚከታተሉልንና ጥሩ አባታችን ነበሩ እሳቸው መጡ ሌላውም ሁሉ ተሰብስቦ እስላም ክርስቲያን ሳይባል በነገራችን ላይ እኛ ስንሰራ እምንለየው ነገር የለንም ሁሉንም ነው እናካ መስጊድ ስንሰራ ፍሪዳ አርደን ፍየል አርደን ክርስቲያኖችን እንጠራቸዋለን በዛ መልኩ ምርቃኑ አለፈ የዛን ጊዜ ምን ሆነ እኛ ታስረናል የታሰርንበት ምክንያት ብዙ ነገሮች አሉት እምንንቀሳቀሰውን ሰዎች በመስጊድ ዙሪያ በዚህ እንዲህ ነው በሚነለው ሰዎች ላይ በዛ ላይ አሰሩን ደሴ ክፍለ ሀገር አምጥተው ደህንነቶች ብዙ ነገር አሰቃዩና ግን አላህ ረብ አልዓለሚን ምንም ሳንሆን መርሆ ግቢ የሚባል አለ የደህንነቶች ቢሮ ኳስ ካፍ አስገብተው የሚደበደቡበት ያ ሁሉ ሆነ ግን እኛ የሆነው ነገር የለም የወንድሞቻችን የአባቶቻችን ዱዓ ምንም የሆነው ነገር 41 ቀን ታስረን ተመልሰን ይቅርታ ተጠይቀን ተመልሰን ወደ ስራችሁ ተመለሱ ተብለን ደህንነቱ ማለት ነው በዛ መሰረት መስጊዱ ተመለሰ ማለት እኛ ተወጣን ከወጣን በኋላ መድረሳው ከ65 ዓመተ ምህረት ጀምሮ ከ65 ዓመት እወቁ እንግዲህ እኛ ይሄ መድረሳ አሁን እዚህ ቁም ያወራለሁኝ ሁሉንም አላወራችሁም 50 ዓመት ያለው መድረሳ ነው የኛ መድረሳ 50 ዓመት ሲኖረው ስንት ልጆች አፍርታችኋል ብዙ ልጆች አፍርተናል ኢንጂነሮች አፍርተናል ዶክተሮች አፍርተናል መሐንዲሶች አፍርተናል የፍርድ ቤት ዳኛዎች አፍርተናል በዛ መልኩ የትምህርት ቤት እንደዚህ ቆንጠር አድርጎ የሚወራ እንግዲህ ባለሙያዎች ብዙ ምሁሮችን ለምሳሌ እኔ ቀደም ነገር ያቻለሁ መግለጽ አይሆንልኝም ያቻለሁ እሚገልጹ ደግሞ በደም ፈትፍተው የሚያቀርቡ ልጆችን አፍርተናል ለምሳሌ እኔ እዚህ ቀርቤ ስናገር ልጆቹ ነበሩ መናገር ያለባቸው ግን ቢሆንም አንተ ተናገር ስላሉኝ ነው እዚህ ያሉት ለማንኛውም እንግዲህ ትምህርት ቤቱ ከምን ላይ ደርሷል በ75 ዓመተ ምህረት ከ65 ከ74 የሃይማኖት ትምህርት ብቻ ነው እናስተምር የነበረው በ75 ምን አሰብነ የቀለም ትምህርት ጨምረን ማስተማር አለብን ብለን ስንል ምንድነው የሆነው ከሃይማኖቱ ቤት ሰርተናል መምህራኖች ቀጥረን ከሃይማኖቱ ትምህርት ቤት የቀለም ጨምረን እናስተምር ብለን ያውራጃ ትምህርት ጽፈት ቤቱን ጠየቅነው አይቻልም ማለት እንዴ ከሃይማኖት የቀለሙን ጨምራችሁ አይሆንም ማለት ክፍለ ሀገር ይሄን ክፍለ ሀገር ስንሄድ ደግሞ ምን ሆነ ክፍለ ሀገሩም ያው አንድ ናቸው አይቻልም ማለት ነው ደሴ ነው ክፍለ ሀገር ማለት ስለዚህ አይቻልም ሲለን ወዴት መጣን ወደ ትምህርት ሚኒስተር መጣን ትምህርት ሚኒስተር ስናቀርብለት
ምን ከበዳቸው ክፍሎች ሰርታቸዋል ሃይማኖት ትምህርት አስተምራላችሁ የቀለሙን ጨምረና አስተምራለን ምትሉት አዎ ምን ከበዳቸው ታዲያ ስድስተኛ ክፍል ማስተማር ትችላላችሁ ጻፈልን ለዮት ነው የጻፈው ለክፍለ ሀገሩ ክፍለ ሀገር ለአውራጃው አውራጃው ይዘን ስለስ سنሄድ ምን አለ ጥሩ ነው እኔ ኮላይ እንዲመጣ ፈልጌ ነው ከለከልኩት ግደለም ማለት ነው ያም ሆነ አሁን ተፈቅዷል ያው እንግዲህ እንድታቀውና እንድንት ነው ቀጠልን ምንድነው ያደረግነው እስከ ሶስተኛ አስተምሯልን እሺ ከትምርት ቤቶች በሙሉ እንግዲህ ይሄ ያደረግንበት ከሰዓት በፊት የሃይማኖት ከሰዓት በኋላ የቀለም ከሰዓት በፊት የቀለም ከሰዓት እየተቀያየሩ ነበር በእኛ ፕሮግራም ላይ ያስቀሩብን ቢስላሉ ነው ይሄን ያደረግነው ከአንድ እስከ 3 ያለ አመጣን ጀመርን መልካቆሌ ይባላል ትየታይቱ ትምርት ቤት ይባላል ከነዛ አመጣተን እዛ አስገባን በሚከተለው አመት አራተኛ አምስተኛ ስድስተኛ ጨረስን እስከ መቼ እስከ 81 አመተ ምህረት 1981 ስድስተኛ ብቻ ቀጠልን ሰባት እና ስምንት አሁንም ደርግ አልፈቀደልንም 81 አመተ ምህረት ደረስነ ሁለት አመት ዝግ ነበር ለውጥ ነበር ሁለት አመት ከኛ ጋር ዝግ ነው የመንግስትም የኛም ትምህርት ቤት የሃይማኖት ትምህርት ነው በ84 ለውጥ ሆኖ ሌሎቹ አካሎች የነበሩት አካሎች ሲይዙት ሰባት እና ስምንት ፈቀደልን ከዛ ቀጥሎ እስከ 2000 ድረስ 7 እና 8 እየወቀጥን መጣን አንፈቅድም ብለው 7 እና 8 8ኛ ግን የሚገርማችሁ 8ኛ 120 150 ልጆች እናስፈትናለን እነዛ ወደ መንግስት ትምህርት ቤት ነው የሚሄዱት እንዳላበዛባችሁ ወደ መንግስት ትምህርት ቤት ነው 8ኛ ክፍል እየተፈተኑ ወደ መንግስት ትምህርት ቤት ነው የሚሄዱት والله የመንግስት ትምህርት ቤት እንደዛ አይነት አያልፉም የኛ በሙሉ ነው የሚያልፉት ሚኒስተር ትምህርት አንድ ነገር ልንገራችሁ ይሄ ትምህርት ቤት ሂጃብ የኛ ሂጃብ ተከልክሎ ጭራሽ ከሁለተኛ ደረጃ ትምህርት ቤት ሂጃብ ለብሳችሁ በምንም አይነት አትማሩም ብሎ ብዙ ነገሮች ያደርሰውብናል ሲያደርሱብን ምንድነው ብዙ ጭቅጭቅ እስከ ክልል ድረስ እስከ ትምህርት ሚኒስተር እዚህ መጥተን ሂጃቡ እንዲፈቀድ አደረግነ ካረግነ በኋላ ሂጃብ ለብሰው የመጡትን የኛ ተማሪዎች 8ኛ ሲፈተኑ ከመንግስት ትምህርት ቤት ነው ሄደው የሚፈተኑት ሲፈተኑ ሂጃባችሁን ካላወለቃችሁ ብለው ከለከሉ ልጆቹ ደግሞ አውልቀን አንገባም ነው ሴቶቹ በፍጹም ተጠራሁኝ በነገራችን ላይ እኔ ይያልኩ እንዳላወራችሁ ኮሚቴ 11 ኮሚቴ አለው ከዛ በኃላፊነት ምናልባት ስለዚህ ሲከለከሉ እኔ ሄድኩኝ ተጠርቼ ፖሊስ ታጥሯል ቦታው ምንድነው ስላቸው አናወልቅም ሂጃባችን ለምን ያወልቃሉ አይ እንዴ ያም ሆነ ጥሩ ነው 8 አመት የደከማችሁበትን ይሄን ትንሽን እዚህ ኑር አርጊው ተፈተኝ ከዛው ሴቶች ደግሞ ለብሰሽ ውጪ በፍጹም አሉ ሴቶች በፍጹም አሉ ይሄን ሲሉ ተረበሽነ በቃ ተው ያ የትምርስ ፈት ሐላፊው ተዋቸው ይግቡ አለ ገቡ የዛ ጊዜ በብስጭት ገብተው ተፈትነው 120 ተማሪዎች በሙሉ አለፉ እንግዲህ ይሄን ስላችሁ ትምርት ቤቱ በዛ መልኩ እየመጣ ያለ እንግዲህ የኛ ምንድነው እየሰራን ያለ ነው ትምርት ቤቱን እስካሁን ድረስ እስከ 10ኛ ክፍል እየተማሩ ናቸው የመጡት ከዛ ቀጥሎ ደግሞ ምንድነው ትምርት ቤታችንን የሚያገለግለው አንደኛ የወልዲያ መስጊዶችና ሰላማዊ ትምርት ቤቶች ማለት የሰላም አንደኛና መለስተኛ ሁለተኛ ደረጃ ትምርት ቤት የፈታ አንደኛ ደረጃ ትምርት ቤት የሰላም ቅድመ መደበኛ ትምህርት ቤት የፈት ቅድመ መደበኛ ትምህርት ቤት ኸለዊን ቁርአን ቤቶች በነገራችን ላይ ኸለዊን ቁርአን ቤቶች ስላችሁ ከአርባ ቦታ ቁርአን ቤቶች ነበሩ ኸለዊ ቁርአን ቤቶች ለሌላው ትምህርት ለቀለሙ ለመድረሳው መጋቢ የነበሩ ማለት ነው እነዚህ አርባ ቦታ የነበሩ ከዛ የት ነው እስከ ደቡብ ትግራይ እስከ ኩኩፍቱ አላማጣ ዋጃ ቆቦ እዛ ወደ እዚህ ደግሞ ወደ አፋር አለሌ ወደ ላይ ደግሞ ላሊበላ ጥግ ኩልመስ እስከ ወርጌሳ
እነዚህ ቁርአን ቤቶች 40 ወጣ ነበሩ 5000 ቁርአን የሚቀሩ ልጆች ነበሩና ወደ 85 ቁርአን አቅራዮች ነበሩን እነዚህ ሁሉ ደመወዝ እየከፈልና በዛ መሰረቱ ከሆነ በኋላ ምንድን ነው የተፈጠረው ያው ለውጥ መጣ እኛ ተጋለል እነዛ ሁሉ ሜዳ ገቡ እኛ አሁንም ከላይ ቁርአን ቤቶች አሉን እነዚህን የመሰሰሉ ወደ 2000 የሚሆኑ ተማሪዎች አሉን ቀደም ሲል 2250 ሰራተኞች ነበሩና 250 ዛሬ 150 ደርሰዋል ተቀናንሶ እነዛ ሰራተኞች ምንድነው ደሞዝ ወደ 750 ሺህ ብር በወር ደሞዝ እስካሁን እስከ ቆመ ድረስ እንከፍለው እስከዛ ድረስ ነበር ይሄንም ደሞ ምንድነው ወንድማችን ሼህ መሐመድ ሁሴን አልአሙዲ ለ3 አመት ፈቅዶልን ይሄ ክፍያ እየተከፈለ ያው በትንሽ ወቅት አቆሞብናል በዛ መልኩ የመጣ ትምርት ቤት መሆኑን እንድናቀው ነው ሌላው እንግዲህ ትምርት ቤታችንን የገነባነው አንደኛ ወንድማችን መሐመድ ሁሴን አልአሙዲ ጠቅላላ ቀደም ሲል የነበረውን ትምርት ቤት በጭቃ የተሰራውን ትምርት ቤት ፈርሶ ጥሩ ህንጻ አንድ ፎቅና ምድር ቤቶች ሰፊ ዙሪያውን አጥር የገነባልን ወንድማችን ሼህ መሐመድ ሁሴን አልአሙዲ ነው ከዛ ቀጥሎ ደግሞ ባንክ ኢስላሚ ሁለት ብሎክ 33 ፎቅ ሁለት ብሎክ ሰርቶልናል ሌላውን የፈትህ ትምህርት ቤትን እኛ ነን የሰራነው ሌላው እኛ አሁን የልመና ሁልጊዜ አዋጣም ከልመና ለመውጣት ብዙ ጥረት እያደረግነ ነው የመጣነው ብዙ ጥረት እያደረግን መተን ምንድነው የሰራችሁት ብትሉና አንደኛ ሰላም ሆቴል የሚባል ሰርተናል ሁለተኛ ጎንደርበር ገቢ ማስቀኛ 3 ፎቅና መካዚን ሰርተናል ሌላው ሙጋር ላይ እንደዚሁ ሙጋር ላይ ሱቆች አሉ ሌላ እርሻ አለ እርሻ 20 ሄክታር የሚሆን እርሻ አለ ያን እርሻ ያው በዚሁ በችግሩ ምክንያት ትንሽ አበላሽተውብናል ገበሬዎቹ ሀብት ለቀው ብዙ ነገር አበላሽተዋል ብዙ ነገሮች አትክልቶች ነበሩ እነዚህን የመሳሰሉ የገቢ ምንጭ ብለን ፈጥረን ከመለመን ለመውጣት በነገራችን ላይ ይሄን ያክልስና ይሄን ያክል አመስል መጣ ትምርት ቤቱ በነፃ ነው ትምርት የሚሰጠው ሁለተኛ እሱ ብቻ አይደለም ዩኒፎርም በነፃ እያለበሰ ተማሪዎችን መንግስት ዩኒፎርም ሳይጀምር ነው መንግስት ትምርት ቤት ዩኒፎርም ሳይጀምር እኛ ነን የጀመርነው በምን ተነሳችሁ ብትሉነ ከትምርት ቤታችን የቲሞች አሉ አባታቸው ችግረኛ ያለበት አሉ እነዛ ምን አደረግነ ከሐቅ አላህ ከዛ መዝየን የሰበሰብነ ማልበስ ጀመርነ ስንጀምር በየአመቱ ያደገ ለምንድነው ኢድ ሲሆን ማንም ተማሪ ያባቱን ሱፍ ለብሶ አይወጣም ተማሪዎቻችን በሙሉ አንድ አይነት መልክ ሆነው እንዲወጡ ተደርጎ ዩኒፎርም ያለበስነ ልጆቻችን ይሄ ማነው ስሙ የቲም ደሃ ሀብታም ሳይለይ ዩኒፎርም እናለብሰው እኛ ነን በዛ ላይ አሁን እንግዲህ ትምርት ቤቱን ይሄን ይመስላል የቲሞችን እናሳድጋለን የቲሞች ማለት 900 የቲሞችን በየቤታቸው እንዲረዱ ስናደርግ ብዙ አመት ቆይተናል በየቤታቸው ትምርት እየተማሩ ቤታቸው ይረዱ ነበር እንደውም ወደ መጨረሻ ላይ ብዙ ብር በማግኘት ቤት የገዙ የሰሩ የቲሞች አሉ ከዛ ወደ 70 የሚሆኑት አዳሪ የቲሞች አሉና አሁንም አሉ አሁን በችግሩ ምክንያት ያው ተበትነዋል አሉ እነዛ በየ 3 አመቱ 20 28 15 እያስመረቅነ ከመቶ በላይ ቁርአን ሐፍዘው ዩኒቨርሲቲ እንደውም ዩኒቨርሲቲም ጨርሰው ዩኒቨርሲቲ እየተማሩ እኛ ጋር ቁርአን ይቀመጣሉ ይቀለባሉ እዛ በዛ መሰረት ከመቶ በላይ ሐፊዘል ቁርአን አልহামዱሊላህ ከየቲሞች ሐፊዘል ቁርአን አውጥተናል ስለዚህ እንግዲህ እኔ በጣም እንዳላበዛባችሁ የኛ የ50 አመት ጉዞ
በኔ አገላለጥ ተገልጾ አያልቅም። ስለዚህ በዚህ መሰረት ነው እኔ ላመሰግን የምፈልገው እነዚህ የወንድሞቻችንን ይሄንን ነገር የሚያዘጋጁት ወንድሞቻችንን በጣም ላመሰግናቸው ወዳለሁኝ። ምንድነው ማመሰግነው እንደዚህ ስብሰባ እንደዚህ ተሰባስቦ የዱንያውንም የአኺራውንም ምክክር መመካከር የለም ከሌላ ቦታ። እነዚህ ወንድሞቻችን ግን እንደምናየው በዚህ መሰረት ያረጉ ስለሆነ ስለዚህ እኔ አሁን ብዙውን ያው ረሰዋለሁኝ ልናገረው አልቻልኩም። አሁን ግን ምንድነው እናደርገው ወንድሞቻችን እህቶቻችን ልጆቻችን አላህን እናያዝ ወደ አላህ እንግባ። ቅድም ሶስቶቹ ሞሮች ሶስቶቹ ዳዕዮች የተናገሩትን ያን እናያዝ። ሌላው ትዝያስ ባለ ነው የረሳሁት ነገር ነው ምን መሰላችሁ እኛ ይሄ ድርጅት ብዙ ስራ ይሰራል። ምንድን አድርገናል እኛ በትምህርት ቤታችን ውስጥ 35 ጥንድ ሙሽራዎችን ድረናል። በዚህም ጊዜ ወንድማችን አቡበከር ተገኝቶ በዛ ላይ እሱ ተገኝቶበት ብዙ ነገሮች ዳዕዋ አድርጓል። እነዚህ ሙሽሮች ከየት ነው የተፈጠሩ? ከትምህርት ቤቱ ተማሪ፣ ከትምህርት ቤቱ መምህር። ለምሳሌ የትምህርት ቤት ደግሞ እሱ ብቻ አይደለም ተማሪዎቹ የቲሞች ከየቲሞቹ እንድታውቁት ከመምህራኖቹ እነዛን ሙሉ በሙሉ ቃ አሟልተን አልጋ ሁሉ ነገር ምናልባት እያያችሁት ከሆነ አላቅም በዛ መልኩ ተሟልቶላቸው እስካሁን 2-3 የወለዱ ልጆች አሉ። ይሄንም እየተሰራ ነው የመጣው። እሱ ብቻ አይደለም ለምሳሌ የመንግስት እኛ መንግስትና ክርስትና ሃይማኖት ተከታዮች ጋር አብረን ነው መሰራው። ይሄ ካልሆነ ደግሞ እሰራለሁ አትበሉ። ጭራሽ እነሱ ጋር ሆነ ካልሰራና አይሰራም ስራ። እኛ ምን ሰርተ ምን ገስተንላችኋል ለምሳሌ አምቡላንስ ገስተናል ከሰው ለምንን ሽንት ቤት መጣጭ ገስተናል የስፖርተኞች አውቶቡስ ገስተናል። እንደገና ትምርት ቤቱ መልካቆል ለትምርት ቤት አለ። ተማሪዎች ወደ ላይ ወደ ታች ሲሄዱ የነሱ እንጨት ቤት ነው የኛን ህንጻ ሲያዩ አስኪ ከኛ አይናቸው እንዲነቅሉ ብለን መልካቆል ለትምርት የሚባል አለ 2 ብሎክና 8 ክፍለ ቢሮ በደንብ አድርገን ሰርተን አስረከብናቸው። አረጋውያኖችን እንረዳለን። አረጋውያኖችን ወፍጮ ገዝተን ሰጥተናል። እኔ በነገራችን ላይ ያረጋውያኖች የበላይ ጠባቂ ነኝ። አረጋውያኖች ስል ደግሞ በሙሉ ክርስቲያኖች ናቸው። 1-2-3 እንደው ቢኖሩ ነው የኛ ሙስሊሞች ያ አይደለም ዋናው አረጋዊ መሆናቸው ነው። አሁን እኔ ምንድን ይሉኛል እነዚህ አረጋውያኖች ከኛ እድሜ ተቀንሶ ላንተ ይሁንልን ይላሉ። ደስታቸው ይሄ ስለሆነ ይሄ ነው እንዳላበዛባችሁ ይሄ አሁን እናረጋው። እባካችሁ አንድነት ይኖርና ወጣቶች ለስልምናችሁ ስሩ። አሁን እኔ ይሄን የተናገርኩት ምንድነው ምናልባት ከኛ አሰራር ተነስተታችሁ ነገ ወዲያ መስሩ ወጣቶች ሴቶችም ወንዶች ስራ መስራት መቻል አለባችሁ። ለስልምናችሁ ለሙስሊሞች የሚጠቅም ለሀገር የሚጠቅም ስራ መስራት አለብን። እኛ አርጅተናል እንግዲህ ስለዚህ ወጣት እባካችሁ አንድ ሆናችሁ እስልምናችሁን ጠብቁ ራሳችሁን ጠብቁ። በመጀመሪያ አንድ ሆነን ራሳችንን ጠብቅ። ብዙ ነገር ነው አሁን ያለፈው። ስለዚህ ትልልቆቹም እባካችሁ መከፋፈሉን እንተው አንድ እንሁን። ይሄ እንትና ነው የሚባለው ይሄ እንትና ነው የሚባለው አያዋጣንም። አንድ ነን ላኢላሀ ኢላላህ ሙሐመዱን ረሱሉላህ ያለ አንድ ነው። ወደ መስጊድ ገብቶ ወደ ቂብላ ዙሮ የሚሰግደው ምንድነው ልዩነታችን? ይሄ በቅርንጫፉ በመናምኑ እባካችሁ እንደገና አላህ አባት ይስጠና والله العظيم የሌላውን አካባቢ የሌላውን አይነት ሰው ስናይ አባት አላችሁ የሚመክራችሁ አላችሁ ምን የሚላችሁ የኛ ደግሞ አንድ አርጎ አቅፎ የሚያሳድግ አባት የለንም። والله ያሳዝናል። ሙስሊሞች አባት የለንም። አባት እንዲሰጠን ሁላችንም ዱአ እናርክ። አንድ አርጎ የሚያቀፍ አባት ማለት እኮ
ልጆች አሉት አንዱ ወጣ ያለ ነው አንዱ ደህና ነው ሁለቱንም እኩል ነው የሚያዩ ግን አሁን ያለው ችግር ይሄ ነው ይሄ እናንተ ነው ይሄ አይደለም ይሄ የማይባል ነገር ነው እኛ በወልዲያ ከተማችን የወልዲያ ከተማ ሙስሊም ይሄን ሁሉ ስንሰራ እንቅፋት የለብንም ክርስቲያኖቹ እንቅፋት የለብንም መንግስትም እንቅፋት የለብንም ለምንድን ነው ተቃቅፈን ነው የምንሰራው የስለሆነ አሁንም ቀጣይ ሁላችንንም እንድናቀው የሚያስፈልገው ሁላችንም ይቅርታ አመሰግናለሁ እንድንኝ ለዴ ካለ እኔ እኮ ሁሉንም ትቼው ነው እኔ በወርቅ ዛፍ አይ ጥሩ ነው ለማንኛውም እንግዲህ በበኩሌ ምክርም መከራችሁ ይሄ ነው አንድ አላህ እንዳርጎነ ስልምናችንን መخدም አላህ ያርገነ ይሄን በላ ደሞ አላህ ያንሳልና ብዙ ዑለሞች እዚህ መጥተዋል ከነብዩ ተሰቦቻቸው ሌሎች በየቤቱ ያሉ ከ20 ሺህ በላይ የሚሆን አዲስ አበባ ውስጥ ተፈናቃዮች አሉ ብዙ ትግል እየተደረገ ነው አሁን ደግሞ ተመልሰው ወደ ሀገራቸው ወደ ዓሊሞች አሉ ብዙ ዓሊሞች ከሀገራቸው ላይ ብዙ ስራ የሚሰሩ ብዙ ትምርት የሚያስተምሩ እነዛ ተመልሰው ከሀገራቸው ላይ ሄደው ደግሞ ትምርታቸው እንዲቀጥሉ ዱአ አድርጉ ኢንሻአላህ አላህ ሰላም አርጎን ወደፊትም ደግሞ ይሄን የእናንተ ስራ ደግሞ አላህ አጠናክራችሁ ምሰሩ አላህ ያርጋችሁ ቀዋ ይስጣችሁ አላህ ያክብራችሁ ሲከበር ብዙ ነገር ይመጣል ስለዚህ ነው ሰላም አለይኩም ወራህመቱላሂ ወበረካቱ مرحبا عندي قومن استي اكبروتاچنن نغلصلاچو نامسگنالن ሁላችሁንም حاج سراج ادم الله حياتوتن يرزملن سباوينت بمدر سينقساقس مايت كفلگاچو انگدي ساتچون مايت نو بركاته هاجرا يبركتونا اشارا انوروال زاريم دكمن سلچن سايلو انگدي ايهننو سلا በመስራት ላይ በመታተር ላይ ነው የሚገኙት አላህ እንግዲህ እድሜያቸውን ያርዝምልን እንላለን ምርኩዛችን እንደቀጠለ ነው ዳሽን ባንክ በሸሪክ ኮለድ ነፃ የባንክ አገልግሎቱ በፕላቲኒየም ደረጃ አጋራችን ነው እናመሰግናለን ግሎባል ኢንሹራንስ በአህሊ ተካፈል ኮለድ ነፃ የባንክ አገልግሎቱ የጎልድ ደረጃ አጋራችን ነው እናመሰግናለን ኦስካር ቢዝነስ ግሩፕ ባቡል ኸይር በኳድራጎት አክሳ መጽሐፍት ስካይሊንክ ቴክኖሎጂስ ፒኤልሲ አሬና መልቲሚዲያ አይኤፍቢአይ የትምህርት ተቋም አብሬት ኤልኢዲና አልሙኒየም ዲስፕሌይ ኢትዮ ገልፍ ዴቨሎፕመንት አሶሲኤሽን አጋሮቻችን ናቸው ሁሉንም እናመሰግናለን ኬክ ፋክተሪ የዛሬው መድረካችን አጋር ነው ለተለያዩ ዝግጅቶች የሚሆኑ ኬኮችን በስፋትና በጥራት እናቀርባለን ይያሉ ነው አድራሻቸው ፒያሳ የገበያ ማዕከል ምድር ላይ ነው ኬክ ፋክተሪ እናመሰግናለን የመርኩዛችን ፕላቲነም ደረጃ አጋር ዳሽን ባንክ የመጨረሻውን የ1000 ብር ስጦታ እንግዲህ ጥያቄ ያዘጋጅቷል አሁንም ከኛ ጋር አብረውን ሲሰሩ በወዲያ ቀርድ እንደዚሁም በወዲያና በቀርድ የቆጠባለም ትርፍ በሚካፈሉበት ሙዳረባ የኢንቨስትመንት ሂሳብ በማስቀመጥ ላሰቡት ንግድ ኢንቨስትመንት ወይም ለግል መጠቀሚያ የሚሆኑትን የመኪና የመኖሪያ ቤትና ቁሳቁስ ግዢ እንዲፈጽሙ ኮለድ ነፃ የፋይናንስ ስርዓት ተመቻችቷል ይላሉ ይገኛሉ ባንኩ ሸሪክ በተሰኘው ኮለድ ነፃ የባንክ አገልግሎቱ ከተቀማጭ ሂሳብ አገልግሎት በተጨማሪ በተለያዩ የንግድ ዘርፍ ለተሰማሩ ነጋዴዎችና ኢንቨስተሮች በቢሊዮኖች የሚቆጠሩ የፋይናንስ ድጋፍም እያደረገ ነው የሚገኘው ለስራ ማስኬጃ ለኮንስትራክሽን ዘርፍ ህንጻ ግንባታና ሪል ስቴት ለትራንስፖርት ዘርፍ ቀላልና ከባድ መኪኖች እንደዚሁም ማሽነሪዎች ግዢ ለኢንቨስትመንት ለርሻ ለኢንዱስትሪ ለአምራቾች የሚያስፈልጉ ግብአቶች ግዢ ለሌሎችም ከፍተኛ የሆነ ድጋፍ እያደረገ ነው የሚገኘው እርሶም ይሄን አማራጭ እንዲጠቀሙ ተጋብዘዋል ይላለ መድረካችንን በክብር ስፖንሰር አድርጓል እናመሰግናለን مرحبا አብሪት ኤልኢዲና አልሙኒየም ዲስፕሌይ ሌላኛው የመርኩዛችን አጋር ነው ከዚህ ከመድረኩ ግራና ቀኝ የምታዩትን ኤልኢዲ ስክሪን እንግዲህ አቀርቦልናል እናመሰግናለን ከተማችን ላይ በርካታ በብሔራዊ ደረጃ የሚዘጋጁ ትልልቅ ዝግጅቶችን ሳይቀር ያቀረበ ይገኛል አብሬት ኤልኢዲ የቀንድምቀት የምሽትም እንደዚህ ውበት ሆነዋል የአብሬት ኤልኢዲዎች የተለያዩ ዝግጅቶች ካሉባችሁና መከራየት ከፈለጋችሁ በመትፈልጉት መጠን እና ቀርባለን ብለዋል አብሬቶችን እናመሰግናለን ወደ ጥያቄው አመራለሁኝ 0912 86 31 45 ላይ ነው ቴክስት መታደርጉት ዳሽን ባንክ ከሚሰጣቸው የገንዘብ ተቀማጭ አገልግሎቶች ውስጥ አንዱን ጥቀሱ ቀደም ሲል ትንታኔው ላይ አንስቼው ነበር
ዳሽን ባንክ ከሚሰጣቸው የገንዘብ ተቀማጭ አገልግሎቶች ውስጥ አንዱን ጥቀሱ ይላል። እንግዲህ መልሳችሁን በ0912 86345 ላይ ቴክስት አድርጉላቸው። Ya Nabi Allah, Ya Habib.